የ17 ዓመት የሙዚቃ ህይወት ጉዞና ሙሉቀን መለሰ ውድ ያዱ ቤተሰቦች ከጥቂት ቀናት በፊት ገናናው የኢትዮጵያ ሙዚቃ ዝነኛው ሙሉቀን መለሰ ህልፈተ ህይወቱን ሰምተናል። አዱ ሬዲዮና ቴሌቪዥን በውድ ቤተሰቦቻችን ስም ለሙሉቀን መለሰ ረፍተ ነፍስን እንዲሰጠልን እንመኛለን። የ17 ዓመት የሙዚቃ ህይወት ጉዞና ሙሉቀን መለሰ። በመዝገብ ስሙ ሙሉቀን መለሰ ይሁን እንጂ ሙሉቀን የአባቱ ስም ሙሉቀን ታምር ጥሩነ ነው። በአንድ ወቅት ሲናገርም በአባቱ ስም ባለመጠራቱ እንደሚቆጨው ገልጾ ለምን በአባቱ ስም እንዳልተጠራ ሲናገርም በ1958 ዓ ም ወላጅናቱ በሞት በተለዩበት በዚያን ወቅት የእናት ወንድም ወይም ደግሞ አጎቱ የሆኑት አቶ መለሰ ለለቅሶ እዛው ጎጃም ክፍለ ሀገር መጥተው ከዛም ለቅሶውን አስተዛዝነው ሲመለሱ ወደ አዲስ አበባ ሙሉቀንን ይዘውት ይመለሳሉ። ከዛም አዲስ አበባ ሙሉቀን ለትምህርት እንደደረሰ በማወቅ ትምህርት ቤት ባስ መዘገቡበት በዛን ወቅት ሙሉቀን የአባቱ ስም ታምር ጥሩነህን ትተው አጎቱ አቶ መለሰ የራሳቸውን ስም ይከተታሉ። ከዛም በኋላ ሙሉቀን መለሰ የሚለው ታዋቂ ስም ሆነ። ሙሉቀን መለሰ በ1946 ዓ ም በጎጃም ክፍለ ሀገር አነደድ ወረዳ ዳማ ኪዳነ ምህረት በምትባል መንደር ተወለደ። ወላጅ እናቱ ሙሉ ሰው፣ ወላጅ አባቱ ደግሞ ስማቸው ብለው መጠሪያ ስም ቢያወጡለትም መጨረሻ ላይ ግን እህቱ ሙሉቀን ብላ የጠራችው ነበር የጸደቀው። ሙሉቀን መለሰ አዲስ አበባ ትምህርቱን ለተወሰኑ ዓመታት ከተከታተለ በኋላ በአንድ አጋጣሚ ሙሉቀን መለሰ ከአጎቱ ጋር ለጥቂት ዓመታት ቢቆይም ነገር ግን የአጎቱ ባለቤት ከሆነችው ጋር መስማማትና ሰላማዊ ኑሮ መኖር ስላቃተው ኮልፌ የልጆች ማሳደጊያ ሊገባ ችሏል። በዛም የኮልፌ የልጆች ማሳደጊያ ላይ የሙዚቃ ሕይወቱ ሀብሎ ሊጀመር ቻለ። በኮልፌ የልጆች ማሳደጊያ የተለያዩ የሙዚቃ ትምህርቶች ይሰጡ ስለነበር በሙዚቃ አስተማሪው አቶ ተፈራ አቡነ ወልድ ለስድስት ወራት የሙዚቃ ትምህርትን ተከታተለ። ያውም ሆኖ ገና በ12 ዓመቱ ሙሉቀን መለሰ ሙዚቃን ጀመረ። ከዛ በኋላ የተለያዩ ጥረቶችን በማድረግ የተለያዩ አጋጣሚዎችን በመጠቀም የሙዚቃ ትምህርቱን እንዲሁም ለሙዚቃ ያለውን ፍቅር ለማሳደግ ሞክሯል። ከዛ በኋላም ደጃች ውቤ፣ ፓትሪስ ሉቡምባ ናይት ክለብ ውስጥ ወይም ደግሞ የዚህ ናይት ክለብ ባለቤት የሆኑት ወይዘሮ አሰገደች አላምሮ ጋር ለጥቂት ቀናት ተፈትኖ በማለፍ የሙዚቃ ስራዎችን ማቅረብ ጀመረ። ከዛም በኋላ በዛው ፓትሪስ ሉቡምባ ናይት ክለብ ውስጥ የመጀመሪያ የ90 ብር ወራይ ደሞዝተኛ መሆን ቻለ። ይህ መነጋገሪያ ነበር፣ ምክንያቱም ሙሉቀን መለሰ በወቅቱ በቅጡ እንኳን ልብስ መልበስ ያልቻለ በባዶ እግሩ የሚንቀሳቀስ ታላቅ ህልም ግን የነበረው ድንቅ ድምፅ ያለው ሙያተኛ ነበር። ከዛም 90 ብር የወር ደሞዝተኛ ሲሆን የተለያዩ አልባሳትን በመልበስ እዛው ወይዘሮ አሰገደች አላምረው ናይት ክለብ ውስጥ ማደሪያ ተመቻችቶለት ምግብ እየተሰጠው ሙሉ ሰራተኛ በመሆን ለጥቂት ቀናት ወይም ደግሞ ለጥቂት ጊዜያት የሙዚቃ ስራዎቹን በመድረክ ላይ ማቅረብ ጀመረ። ፍቅሯ ቀለለ ስል እሷን አጠጠብኝ ልታንገላታይ ነው ወይዳይ ሽማልልምቢ እንደፈቀደችው ትዘበገላዋይ ወይዳይ አበሳይ ወይዳይ አበሳይ። ሙሉቀን መለሰ የሙያው ተመልካቾች እንዲሁም የሙሉቀን መለሰ የሙያው አድናቂዎች የበዙ የተበራከቱ መጡ። ያም ሆነና በዞላ ናይት ክለብ ውስጥ የዞላ ናይት ክለብ ባለቤቶች እዛ እንዲሰራላቸው ጥያቄ ያቀርቡለታል። ከዛም በኋላ ከወይዘሮ አሰገደች አላምረው ናይት ክለብ ጋር ውል ስላላቋረጠ ጨነቀው። ነገር ግን ዞላ ናይት ክለብ ሄዶ መጫወት ጀመረ። ይህን የሰሙት የፓትሪስ ሉቡምባ ናይት ክለብ ባለቤት ወይዘሮ አሰገደች አላምረው ሊያሳስሩት በቁ። ሙሉቀን መለሰ ለሙዚቃ ህይወቱ ሲል ታሰረ። ከዛም በኋላ በናይት ክለብ ውስጥ ስራውን በመስራት ከአንድ ቀን እስር በኋላ ሙሉቀን መለሰ ከዞላ ናይት ክለብ ተዋዋለና ከፍተኛ ደሞዝ ማግኘት ጀመረ።
300 ብር ዞላናይት ክለብ የተወሰኑ ቆይታዎችን ካደረገ በኋላ በፖሊስ ኦርኬስትራ በ400 ብር ፖሊስ ኦርኬስትራ የመድረክ ስራውን ማቅረብ ጀመረ። ይገርማል 400 ብር ተብሎ ለፖሊስ ኦርኬስትራ ቢፈርምም በወሩ ግን ደሞዙ ሲመጣ 100 ብር ብቻ ነበር። ያው ልጅ ስለሆነ የትም አይሄድም ተብሎም ስለታሰበ ፈርመሃል ከዚህ በኋላ እዚህ ለውለት ቆይ የምትችለው የሚል ማስፈራሪያ ደረሰበት። ይገርማል በፖሊስ ኦርኬስትራ የተለያዩ ስራዎችን በመስራት ሙሉቀን መለሰ ምርጥ ድምጻይ በሚል በጋዜጦች ላይ ስሙ መዛወር ጀመረ። በፖሊስ ኦርኬስትራም 3 አመታትን ከቆየ በኋላ ከፖሊስ ኦርኬስትራ ለቆጣ 10 የሚሆኑ ሙዚቃዎችን በሸክላ ከዛም ደግሞ በካሴት ማሳተም ጀመረ። ሙሉቀን መለሰ እንዲህ እንዲያ ያለ በወቅቱ ከነበሩት ከናለማየው ሸቴ ከሌሎች ታላላቅ ድምጻውያን ጋር ስሙ ከፍ ብሎ መነሳት ጀመረ። ነገር ግን ታዳጊ ስለሆነ ሙሉቀን መለሰ አስገራሚና ለተመልካች ለአድማጮቹ በሙሉ ምን አይነት ድምጻይ እንደሆነ በተለያዩ መድረኮች ላይ ማሳየት ጀመረ። የዘላለም እንቅልፍ፣ ያልጅነት፣ እናቴ ስትወልደኝ መቻማከረችኝ፣ እንቧዌ ሎሚቱ የተለያዩ ሙዚቃዎችን ማሳተምም ችሏል። በወቅቱ ከነበሩ የተለያዩ ባንዶች ጋርም በመጣመር የተለያዩ ስራዎችን ሰርቷል። ኢኩዌተርስ ባንድ፣ ዳህላክ ባንድ፣ ኢትዮ ስታርስ ባንድ እና በወቅቱ ደግሞ ከሙላቱ አስታጥቄ ጋር ልዩ ልዩ ስራዎችን በመድረክ እንዲያቀርብ እድሎች ተመቻችተውለት ነበር። በእነዚህ ስራዎቹም ምክንያት ሙሉቀን መለሰ የ1960ዎቹ ዝነኛ የሙዚቃ ተጫዋች፣ የ1970ዎቹ ደግሞ እጅግ ዝነኛ የሙዚቃ ሙያተኛ ሆነ። ሙሉቀን መለሰ ሁለገብ ሙያተኛ ነው ተብሎም በብዙዎች ዘንድ ስሙ ይጠራል። በአንድ ወቅት ራሱም ሲናገር እንደተሰማው የኩኩ ሰብስቤ ሙዚቃ በወጣበት ጊዜ ድራም በመጫወት፣ የብዙነሽ በቀለ ሙዚቃ በታተመበት ወቅት ትራምፔት በመጫወት ሁለገብ የሚለውን መጠሪያ እውቁ ሙዚቀኛ ሙሉቀን መለሰ አግኝቷል። እውቁ ሙያተኛ ሙሉቀን መለሰ በተለያዩ ወቅቶች ያወጣቸው አልበሞች በኢትዮጵያውያን ዘንድ የሚወደዱና ዛሬም ድረስ በታላላቅ መድረኮች በታላላቅ ሰዎች እውቅና የተሰጠው ነው። ሙሉቀን መለሰ እስከ 1976 ዓ.ም ድረስ በሙዚቃው ዓለም ታላላቅ ስራዎችን እየሰራ ዝናውን ክብሩን ያገኘ ቢሆንም በ1972 ዓ.ም ከጓደኛው ወይም ደግሞ ከሙያ አጋሩ ዳዊት ፍሩ ጋር በጋራ በመሆን ታላላቅ ስራዎችን ይሰራ የነበረ ቢሆንም በጓደኛው አማካኝነት ወደ መንፈሳዊ ሕይወት እንዲገባ ጥያቄዎች ይቀርቡለት ነበር። ሙሉቀን መለሰም ለጓደኛው በተናገረበት በዛን ወቅት እኔ ወደዚህ ሕይወት ከገባው ዳግም መመለስ አልችልም፣ እናም አንድ ጊዜ ቆሜ ማሰብ ያስፈልገኛል በማለት ጓደኛውንና የጓደኛውን ባለቤት መመለስ ችሏል። ነገር ግን ከዛን ዓመት ጀምሮ ወደ መንፈሳዊ ሕይወት በመግባት መንፈሳዊ ዝማሬዎችን በመዘመር ከ35 ዓመታት በላይ ቆይታ አድርጓል። ታላቁ የሙዚቃ ሙያተኛ ከዛም ደግሞ በመንፈሳዊ ዝማሬዎች እውቅናን ያገኘው ሙሉቀን መለሰ ወይም ደግሞ ሙሉቀን ታምር ጥሩነህ ባሳለፍነው ሳምንት ሚያዝያ 1 2016 ዓ.ም በተወለደ በ70 ዓመቱ በሚኖርበት አሜሪካ ሀገር ሕይወቱ አልፏል። ሙሉቀን መለሰ በጥበቡ ዓለም ዘውትር ከሚነሱ አይነኬ አይተኬ ስሞች መካከል አንደኛው ነው። ለኢትዮጵያ ኪነ ጥበብ ያተረፋቸው ያበቃቸው ያበረከታቸው ሙያዎቹም ዛሬም ነገም ትውልድ ሲዘክረው ይኖራል። መልካም ረፍት ለታዋቂው ለዝነኛ የኪነ ጥበብ ሰው ሙሉቀን መለሰ። ወዶ መቀበር ከቶ አላቋረጠ ያለ የናት ወዳጅ እሷው የመን ሄዳ አፍርሳናለች ሰውነት የምዳ የግሌ ሰውነት የኔ ነው የምለው በእሷ ለመታዘዝ ስምምነት አለ እሺ ማልልቢ እንዳሻታ ድርገን እዳዬን ወደድኳ